በፊንፊኔ ዙሪያ የኦሮሚያ ልዩ ዞኗ የቡራዩ ከተማ አስተዳደር የህዝብ ቁጥሩ ከ150 ሺህ በላይ ይገመታል። ከመሀል አዲስ አበባ በ15 ያህል ኪሎ ሜትር ርቀት ላይ የምትገኘው ቡራዩ ታዲያም የነዋሪዎቿ የዕለት ተዕለት ኑሮ ከሀገሪቱ መዲና ጋር በጥብቅ የተሳሰረ ነው። የቡራዩ ከተማ ነዋሪ በንግድም በትምህርትም በጤናም በሁሉም በኢኮኖሚና በማህበራዊ ኑሮዎች የተሳሰረ ነው። ጠዋት ስታይ ከቡራዩ 150 ሺህ በሚኖርበት ቢያንስ ከ50 ሺህ አዲስ አበባ ውስጥ ብሎ በሁሉም አቅጣጫ ከስራ ውጥቼ ወደ አዲስ አበባ እየሄድኩኝ ነው። ቤቴ አዲስ አበባ ነው፣ የምሰራው ደግሞ ቡራዩ። ብዙ ህዝብ ይመላለሳል። አውቶቡስ ውስጥ መቆሚያ እንኳን የሚጠፋበት ጊዜ አለ፣ በተለይ ጠዋትና ማታ። በይበልጥ ጠዋትና ማታ በጣም ብዙ በቃ ቀኑ ሙሉ ማለት ትችላለህ። ቀኑ ሙሉ ቢያንስ በእኔ እንኳን በዚህ በረጅም አውቶቡስ በዛ ሲሄድ 250 ስመጣ 250 ከአራት ሰዓት ጀምሮ ከአምስት ሰዓት በኋላ ትንሽ ይቀንሳል እንጂ ቀኑ ሙሉ ሰው አለ። ቀኑ ሙሉ መነሻው ከመርካቶ ነው። ህዝቡ ብዛት እጅግ ከፍተኛ ህዝብ ነው ያለው። በተለይ ጠዋትና ማታ በጣም ከፍተኛ ህዝብ አለ፣ ተመላላሽ አለ። ማታም ሞልቶ ነው የሚሄደው። ሲመለስም ጠዋትም እንደዚሁ ተመላላሽ ከፍተኛ ህዝብ ነው ያለው። ልክ እንደ ቡራዩ ሁሉ በፊንፊኔ ዙሪያ የኦሮሚያ ልዩ ዞን የሚገኙ ሁሉም ከተሞች እንደ ጉርብትናቸው ከሀገሪቱ የኢኮኖሚና የፖለቲካ ማዕከል አዲስ አበባ ጋር በልዩ ልዩ አገልግሎቶች በጥብቅ የተቆራኙ ናቸው። ይሁንና ከተሞቹ ከመኖሪያ ማስፋፊያነት ውጪ ለነዋሪዎቻቸው አንድ ከተማ ሊያሟላው የሚገባውን አገልግሎት በማቅረብ ረገድ በብዙ ኪሎ ሜትሮች ከሚርቁ ከተሞች እንኳ እጅግ ባነሰ ሁኔታ ውስጥ ናቸው። በጣም የተሳሰረ መንገድ ቡራዩ ውስጥ አናገኝም። ለአብነት ለመውሰድ አሁን በአስኮ በኩል እየመጣ ያለው መንገድ አስኮ ላይ ነው የቆመው። ቡራዩ ስትገባ የምታየው በጣም ደሃ የሆነ ከተማች፣ እድገቷ በጣም ወደ ኋላ የቀረ መንገዱ ያሳያል። በጣም ጠባብ ነው፣ ስፋት የለው፣ በጣም ያረጀ መንገድ ነው። አንድ ሃይስኩል ነው ያለ፣ 150 ሺህ ህዝብ የሚኖርበት አዲስ አበባ ብትሆን ትልቅ ሃይስኩሎች፣ ዩኒቨርሲቲዎች ያሉበት ሁኔታ ነው ያለው። ቡራዩ አዲስ አበባ ቅርበት መሆናችንን ለእድገት የተጠቀምነው አለ ብዬ አልገምትም። ምክንያቱም ትስስር የለንም። ድንበራቸው ላይ ደርሶ ነው በትምህርት በመንገድ በመሰረተ ልማት ሁሉ በየቡራዩ ድንበር ላይ ነው ሆነ ያለ። በአዲስ አበባ ዙሪያ ያሉት ከተሞች በአዲስ አበባ ዙሪያ የሚኖረው የኦሮሞ ህዝብ ከአዲስ አበባ እንደ ኢኮኖሚያዊ ማዕከልነቷ መጠቀም የሚገባን ተጠቅሟል ወይ የሚለውን ጥያቄ ስናነሳ የተለያዩ ጥናቶች እንደሚያሳዩት አዲስ አበባ ዙሪያ ያሉት የኦሮሞ አርሶ አደሮች፣ በአዲስ አበባ ዙሪያ ያሉት በከተማ የሚኖሩ አርሶ አደሮች ከአዲስ አበባ 600ና 700 ኪሎ ሜትር ርቀው ከሚገኙ አርሶ አደሮች በባሰ ድህነት ውስጥ ያሉ ናቸው። መሆን የነበረበት ይሄ ነው ወይ? መሆን የነበረበት አዲስ አበባ ሰፊ ገበያ ሆኖ እያለ አዲስ አበባ የአገሪቷ የኢኮኖሚ ማዕከል ሆኖ እያለ በአዲስ አበባ ዙሪያ ላይ በቅርብ ርቀት ላይ ያሉት ናቸው ህይወታቸው መሻሻል የነበረበት። አሁን ቡራዩ ብትወስድ ስድስት ቀበሌ ነው ያለ ነው። ከስድስቱ ቀበሌ ውስጥ አንዱ ሙሉ በሙሉ ገበሬ የሚኖርበት አካባቢ ነው። ቡራዩ ያለው ገበሬና ባሌ ያለው ገበሬ በጣም ነው የሚለያየው። እዚህ ጋር አምርቶ እንደፈለገ አድርጎ ገበሬው ከድህነት ወጥቶ ከሌላው ገበሬ ጋር የሚወዳደርበት ሁኔታ አይደለም። አሁን ትምህርት ቤት መውሰድ ይቻላል። ትምህርት ቤት የቡራዩ በብዛት የሚማሩት አዲስ አበባ ነው። በዚህ በኮልፌ ብትወስድ ኮልፌ ነው የሚማሩት፣ በዚህ መድኃኔዓለም ነው የሚማሩት። ስለዚህ በኢኮኖሚም በማህበራዊም ከሌሎች ከተሞች አንጻር ስናል በጣም ያላደገ እድገት የሚፈልግ ከተማ መሆኑን ያሳያል። እናም ለእነዚህና መሰል ችግሮች እልባት ዘጠነኛውን የልማት መሪ እቅዷን የጨረሰችው የኢትዮጵያና የአፍሪካ መዲና አዲስ አበባና
በፊንፊኔ ዙሪያ የኦሮሚያን ዩዞን ከተሞች የድንበር ወሰናቸውና ራስን በራስ የማስተዳደር ህገ መንግስታዊ መብታቸውን ጠብቀው የተቀናጀና ፍትሃዊ ልማት ለማረጋገጥ የሚያስችላቸው መሪ እቅድ በጋራ አዘጋጅተዋል። ፕላን የሚባለው እንደማቀፍ የሚያገለግል አንድ ፕላን ሊዘጋጅለት ወይም ይዘጋጅለት ወይም ልማት የሚደረግበት ቦታ ላይ ከዙራው ወይም ከአካባቢው ጋር አብሮ የሚሰራ ፕላን ነው። ይሄ ፕላን እንደማቀፍ ነው የሚያገለግለው። በልማቱ በሚደረግበት ወይም ስትራክቸራል ፕላኑ በሚሰራው አቅራቢ ፕላኑ በሚሰራበት ቦታ ላይ የሚፈጠሩ ነገሮች ከክልሉ ጋር ያላቸውን ግንኙነት በማጥናት ባሉበት ቦታ ተደራጅቶ ግን ግንኙነታቸው በትራንስፖርትና በመንገድ እና በሌሎች እንዲሳለጥ ለማድረግ የሚዘጋጁ ፕላን አይነት ነው። ለየብቻ ከተሞቹ ማስተር ፕላናቸውን በመስራታቸው አንዱ ከተማ ለምሳሌ አዲስ አበባ በዙሪያ ያሉት የኦሮሚያ ከተሞችና የገጠር አካባቢዎች ላይ ከፍተኛ ተጽዕኖ ሲያሳድሩ ነበር። እነኛ አካባቢዎች አዲስ አበባ ላይ ተጽዕኖ ሲያሳድሩ ነበር። ጎጂ ተጽዕኖ ማለት ነው። በርካታ ኢንዱስትሪዎች በወንዝ ዳርቻዎች የተቀመጡ ኢንዱስትሪዎች ናቸው። እነኚህ ኢንዱስትሪዎችና እንዲሁም ደግሞ ከየቤቱ የሚወጣው ቆሻሻ ከየቤቱ የሚወጣው ፍሳሽ በሙሉ ወደ አጎራባች የኦሮሚያ አካባቢዎች ነው የሚወርዱት። የቡራዩ ከተማ ማስተር ፕላን ለመኖሪያ ብሎ የሚያስቀምጠው አጠገብ የአዲስ አበባ ከተማ አስተዳደር ደግሞ ወይም ደግሞ የአዲስ አበባ መሪ ፕላን ኢንዱስትሪ ብሎ ያስቀምጣል ወይም ደግሞ የንግድ አካባቢ ብሎ ያስቀምጣል። መንገዱን ሰርቶ ሄዶ ጫፍ አድርሶ ይመለሳል። ያኛው ደግሞ የራሱን መንገድ ይሄኛውን ፕላን ሳያገናዝብ በዚያኛው እቅድና በሌላ ከዚህ ጋር ባልተጣጣመ እቅድ በሚሄድበት ጊዜ ሌላ መንገድ ነው የሚያሰምነው። ስለመርተ የጤና አገልግሎቶችን ማንሳት ይችላል። የሰዓት አደጋ መከላከልን ጉዳይ ማንሳት ይችላል። እነኚህ ጉዳዮች በአንድ አካባቢ የሚኖሩ ከተሞችና ህዝቦች እነኚህን አገልግሎቶች በጋራ እየተካፈሉ መጠቀም ሲችሉ እስካሁን ድረስ በነበረው ሁኔታ ግን በእነኚህ አገልግሎቶችን በጋራ ተካፈው የመስራት አይነት ሁኔታ ነበር። ስለዚህ ተቀናጀ ፕላን ይግድ አስፈላጊ ይሆናል። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች አካባቢያቸውን የማልማትና የማስተዳደር መብቶች የፌዴራል ህገ መንግስት በጉን ካሰፈራቸው መብቶች መካከል የሚጠቀሱ ናቸው። የዚህ የጋራ ልማት መሪ እቅድ አላማም እነዚህን የህገ መንግስቱ መርሆች ወደ መሬት የሚያወርድ በጠንካራ የልማት ትስስርም ብዝሃነትን ያስተናገደ ስርዓት የወለደው አንድ የጋራ የፖለቲካና የኢኮኖሚ ማህበረሰብ የመፍጠርም ግብ ያለው ነው። ሁለት መሰረታዊ አላማዎችን ማስቀመጥ ይቻላል። የሀገራችን ብሔሮችና ብሔረሰቦች በዚህ ህገ መንግስት መሰረት የየራሳቸው የክልል መንግስታት እንዲኖራቸው የክልል መንግስታቱ ደግሞ አካባቢያቸውን የማልማት ስልጣን እንዲኖራቸው ተደርጎ ለሀገራችን አንድ የጋራ ማህበረ ኢኮኖሚ ስርዓት ለመመስረት ህገ መንግስቱ በግልጽ አስቀምጧል። አንደኛውና ትልቁ የተቀናጀ ማስተር ፕላኑ ዋነኛ ዓላማ በዚህ ህገ መንግስት ላይ የተቀመጠውን በጋራ የመልማት አንድ የጋራ ማህበረ ኢኮኖሚ አገር የመመስረት ወደ መሬት ለማውረድ የሚቻልበት የተቀናጀ ማስተር ፕላን ለመንደፍ ታስቦ እየተሰራ ያለ ነው። ሁለተኛው መካከለኛ ገቢ ካላቸው አገሮች ተርታ ለማሰለፍና ዜጎቻችን መካከለኛ ገቢ ደረጃ ላይ እንዲደርሱ የተቀመጠውን ራዕይ እውን ለማድረግ የሚያስችል ፕላን መሆኑ ነው። አዲስ አበባ ሰፊ ገበያ ሆኖ እያለ አዲስ አበባ የአገሪቷ የኢኮኖሚ ማዕከል ሆኖ እያለ በአዲስ አበባ ዙሪያ ላይ በቅርብ ርቀት ላይ ያሉት ናቸው ህይወታቸው መሻሻል የነበረበት ማደግ የነበረባቸው። ይህንን ሁኔታ የጋራ የተቀናጀ ማስተር ፕላን በመንደፍ ለረጅም ዓመታት በእቅድ በተቀናጀ ፕላን በአግባቡ ያልተመራውን የኢኮኖሚ እድገት ለመምራት እንዲቻል ተብሎ የጋራ ማስተር ፕላን አስፈላጊ ነው የሚለው ሶስተኛው ምክንያትና ሶስተኛው ዓላማ ይሄ ነው። ኦሮሚያ ልዩ ዞን ህዝብና የአዲስ አበባ ህዝብ ለዘመናት የቆየ ወደፊትም የሚቀጥል ነባራዊ የሆነ የሚያስተሳስሯቸው ጉዳዮች አሉ። በማህበራዊውም በኢኮኖሚያዊውም መስክ ካየን በመቶ ሺዎች የሚቆጠሩ ሰዎች
ከአዲስ አበባ ወደ ልዩ ዞኑ ከልዩ ዞኑ ወደ አዲስ አበባ የሚንቀሳቀሱ ሞተኔታን አለው ለተወረት ለግብይቱ ለልባቸው ይሄንን ጠንካራ ተስስር በፕላንና በእቅድ የተመራ እንዲሆን ለማድረግ ይበልጥ ተጠቃሚ እንዲሆን ለማድረግ ይሄ ጋራ የተቀናጀ ማስተር ፕላን ዝግጅቱ በጣም ወሳኝ ህግና ህገ መንግስቱ የአዲስ አበባን ስልጣን ወሰን የኦሮሚያን ክልላዊ መንግስት የስልጣን ወሰን ጠብቆ ልማትን ማቀናጀት ህገ መንግስቱ ይፈቅዳል። ምክንያቱም ህገ መንግስቱ አንድ ነገር አስቀምጧል። የጋራ ማህበረ ኢኮኖሚ የተመሰረተበት አገር በጋራ መሰረታል። ይሄ ህገ መንግስቱ ለግልጽ ተቀምጧል። ይሄ ማለት ህገ መንግስቱ ለተጽፎ እንዲቀር ወይም በአንቀጽ ደረጃ ብቻ እንዲቀመጥ አይደለም። ልማቱን በጋራ ማፋጠን የጋራ ተጠቃሚነትን ማረጋገጥ ነው። ስለዚህ ይልቁን ህገ መንግስቱ ራሱን ወደ መሬት ያወርደዋል። ስለዚህ በሁሉም መስፈርት ካየኸው ለአዲስ አበባ ለአገሪቷም ለኦሮሚያም የሚጠቅም ጉዳይ ነው ነበር። መነሻውን ህገ መንግስቱንና እድገትን ልማትን የማፋጠን ነው። በነገራችን ላይ ግልጽ መሆን ያለበት ነገር በፌደራል ደረጃ ከስራና ከተማ ልማት ሚኒስቴርና ከሌሎችም ጋር እኛ ያለን አረዳድ የተቀናጀ የጋራ ማስተር ፕላን በአዲስ አበባና በአዲስ አበባ ዙሪያ ባሉ ከተሞች ብቻ መወሰን ተወስኖ መቅረት የለበትም። እቺ ሀገር በጋራ እንድትለማ ከተፈለገ አሁን የአዲስ አበባ ማስተር ፕላን እያሳየ ያለው ከዚህም በላይ መስፋት አለበት። ልማትን ማቀናጀት፣ መሰረተ ልማትን ማቀናጀት የምንለው ሀሳቡ ያለው በሀገር ደረጃም የተቀናጀ የረጅም ጊዜ ፕላን ማውጣት እድገቱን ያፋጥናል። ይሄ ተራማጅ አስተሳሰብ ነው፣ ያደገ አስተሳሰብ ነው። አዲስ አበባንና በአዲስ አበባ ዙሪያ ያሉትን ከተሞች ሳይሆን ክልሎቻችንን ሳይሆን በአፍሪካ ውስጥ ሪጅኑንም እናገናኝ ነው እየተባለ ያለው። ዲፕሎማሲያዊ ግንኙነት፣ ፖለቲካዊ ግንኙነቱ ብቻ የትም እቺን አህጉር የትም አያደርሳትም። ኢኮኖሚያዊ ትስስር መፈጠር አለበት ነው። 25 ኪሎ ሜትር ላይ 30 ኪሎ ሜትር ላይ ያለው ከተማ ሳይሆን በአህጉር ደረጃ። ስለዚህ ዓለም ወደዚህ ነው እየሄደ ያለው። ይሄ ሲባል ግልጽ መሆን ያለበት ነገር አንዱ ተጠቅሞ ሌላው የሚጎዳ መሆን የለበትም። ይህም ደግሞ የኛ ህገ መንግስት ዋስትና ይሰጣል። የዘርፉ ተሞክሮች የሚያሳዩትም ሀገራት የከተሞቻቸው ነባራዊ ሁኔታዎች እንደተጠበቁ ሆኖ የተቀናጀ ልማት ተግባራዊ ሳያደርጉ ፈጣን እድገት ማረጋገጥና ነዋሪዎቻቸውን ተጠቃሚ ማድረግ የማይታሰብ ነው ነው። የበለጸጉ ሀገራትም ቢሆኑ በተቀናጀ ልማት ከተሞቻቸውን ማስተሳሰራቸው አሁን ለደረሱበት ብልጽግና ከዋነኞቹ ምክንያት መካከል ተጠቃሽ ነው። ከዚህም አልፎ ጣሊያንና ስፔን የመሳሰሉ በርካታ የአውሮፓ ሀገራት ደግሞ በሚጋሯቸው የድንበር አካባቢዎች ጭምር ድንበር ዘለል የተቀናጀ የልማት እቅድ ተግባራዊ አድርገዋል። ከአጠቃላይ ወጪ ንግዷ ሀገራት እርስ በርስ የሚያደርጉት ልውውጥ ከአስር በመቶ በማይበልጥባት አፍሪካም የዘላቂ ምጣኔ ሀብታዊ እድገቷ ዕጣ ፈንታ ድንበር ዘለል የመሠረተ ልማት አውታሮችን በማስፋፋትና በተቀናጀ የጋራ ልማት ላይ ወድቋል። በዚህም ነው እነዚህ ችግሮችን ልባት ሳያገኙ የተዋሃደችና ህዝቦቿን ከድህነት ያላቀቀች አፍሪካን እውን ማድረግ የማይሞከር መሆኑን በርካታ አህጉራዊና ዓለም አቀፍ ተቋማት የሚገልጹት። በፍንፍኔ ዙሪያ የኦሮሚያ ልዩ ዞን ከተሞችና በአዲስ አበባ የተቀናጀ ልማት ለማረጋገጥ የተነደፈው መሪ ቅድም እነዚህን አስገዳጅ ሁኔታዎች ታሳቢ ያደረገ ነው። መሪ ቅድም በጥናት ላይ ተመስርቶ እንዲያዘጋጅ የተቋቋመው ፕሮጀክት ጽህፈት ቤትም በኦሮሚያና በአዲስ አበባ አስተዳደር እንዲሁም በፌዴራል መንግስት ከፍተኛ የሥራ ኃላፊዎች ቦርድ የሚመራና በሁለቱም አካላት ከፍተኛ ባለሙያዎች ስብጥር የተዋቀረ ነው። ባለፉት ሁለት ዓመታት መሪ ቅድም ሲያዘጋጅም የተለያዩ ሀገራትን ልምዶች በአካል ጭምር በመሄድ ጥናት አድርጓል። የሊዮንም ይሁን የፓሪስ ከተሞችን ማስተር ፕላኖች ሲሰሩ በአጎራባች ካሉት ከተሞችና በአጎራባች ካሉት ክልሎች ጋር በጋራ ነው የሚሰሩት። ለምሳሌ አሁን የሊዮን ግራንድ ሊዮን የሚባለው ከተማ የሊዮን ከተማ አንድ ከተማ ነች፣ ግን በዙሪያው ያሉ 56 የከተማ አስተዳደሮች ናቸው፣ 56 መዘጋጃ ቤቶች ናቸው አንድነት ማስተር ፕላን የሚያዘጋጁት። ካናዳን ብንሄድ የሞንትሪያል ከተማ አንድ ትልቅ ከተማ ነው፣ ግን በዙሪያው ያሉ ሌሎች አነስተኛ ልክ አሁን አዲስ አበባና ዙሪያ እንዳሉት ከተሞች አምስት አነስተኛ ከተሞች አሏቸው። እነኛ አምስት አነስተኛ ከተሞች አምስት ከንቲባ አላቸው፣ አምስት መዘጋጃ ቤት አላቸው። ሞንትሪያል ደግሞ አንድ ትልቅ መዘጋጃ ቤት አለው። እነኚህ ከተሞች ግን በጋራ ፕላኖቻቸውን ሲያዘጋጁ የጋራ ፕላኖቻቸውን በጋራ ነው የሚያዘጋጁት። በጋራ በማዘጋጀታቸው ግን የሞንትሪያል ከተማ እነኛን አነስተኛ ከተሞች አልዋጣም።
የሊዮን ከተማ በዙሪያው ካሉት 55 ሌሎች ከተሞች ጋር የጋራ ማስተር ፕላን ማዘጋጀታቸው እነኛ ከተሞች ሊዮን ከተማ እንዲሆኑ አላደረጋቸው። የየራሳቸው ሲያገኙ ያላቸው የየራሳቸው ከተማ አላቸው፣ የየራሳቸው ንብመር አላቸው። ሊዮን ሀያል ተብላ የምትጠራው አሜሪካን ብትወስድ ዋሽንግተንን ብትወስድ በዋሽንግተን ዙሪያ ያሉትንና ዋሽንግተንን መለየት አትችልም። በመንገድ መለየት አትችልም። በከተማ መለየት አትችልም። በእርገት መለየት አትችልም። ይህን ተግባራዊ ስላደረጉ አውሮፓ ሀገር ጋር በርካታ ሀገሮችን ማንሳት ትችላል። አንድና ትልቁ ጉዳይ እኮ በማስተር ፕላን ተደገፈን አልተደገፈን የህዝቦችን እንቅስቃሴ የኢኮኖሚ እንቅስቃሴ መግታት አይቻልም፣ ማቆም አይቻልም። ገበያ ሄደህ አትነግድ ልትል አትችልም። ከተማ ውስጥ ያለውን ምርት አትግዛ ልትል አትችልም። ከተማ ውስጥ ያለው ነዋሪ ደግሞ የገጠርን ምርት አትጠቀም ልትል አትችልም። አሁን እኛ በምንሄደው በዘፈቀደ መንገድ ከሆነ በፕላን ካልተመራ በአግባቡ ካልተመራ እድገቱም አይፈጠንም፣ ሁለተኛ ፍትሐዊ ተጠቃሚነት አይረጋገጥም፣ ሶስተኛ አንደኛ በተሻለ ሁኔታ ሲለማ ሌላ ከልማቱ ተጠቃሚ የማይሆንበት ሁኔታ ይፈጠራል። ይሄ ከቀጠለ ደግሞ አደጋ ሊሆንም ይችላል። ስለዚህ የበርካታ አገሮች ልምድ፣ እያደጉ ያሉ አገሮች ልምድ ይህንን ያሳያል። እሱ ብቻ ሳይሆን ይህ ማስተር ፕላን በሀሳብ ደረጃ ከመነሳቱ በፊት በዋናነት ከፈረንሳይ የመጡ ባለሙያዎችና ሰራተኞች ምክርም እገዛም ይሰጡ ነበር ለአዲስ አበባ ማስተር ፕላን። የአሁን ማስተር ፕላን ብቻ ሳይሆን ከዛ በፊት በተደጋጋሚ ያነሱ የነበረው አዲስ አበባን ብቻ ለብቻ እንደ ደሴት በማስተር ፕላን እና በሌሎች ፕላኖች ብቻ መምራት ትክክል አይደለም። ሪጂናል ፕላን ሊኖራችሁ ይገባል። የእነሱ ጥያቄ የአራቱ የአምስቱ ከተሞች የስድስቱ ከተሞች ብቻ አይደለም። እድገቱ እንዲፋጠን ከተፈለገ ክልላዊ ስልጣኑ ፌደራል ስርዓቱ እንደተጠበቀ ሆኖ ልማትና እድገትን በማስተሳሰር በማቀናጀት መምራት የሚቻልበት የረጅም ጊዜ እቅድ መኖር አለበት የሚል ጭምር በተደጋጋሚ ይቀርብ ነበር። አንዳንድ ጊዜ ይሄ ማይ ወደኋላ የሚቀረው ለምንድን ነው? የቆየውን አመለካከት በመስጋትና በመፍራት እድገትን አንቆ የመያዝ እድገትን ያለማፋጠን ችግር የራሱ ጫና ነበር። ስለዚህ አጀማመሩም አካሄዱም ከህግም አንጻር ከክልላዊ ስልጣን አንጻር ከጠቀሜታው አንጻር የተዋጣለትና ምን ከበደለን የምልነት ብኖር መረጃዎች እንደሚያመለክቱት ከአንድ መቶ ዓመት በፊት በዓለም ደረጃ ከአስር ሰዎች መካከል ሁለቱ ብቻ በከተሞች የመኖር አጋጣሚ አግኝተው ነበር። በታሪክ ለመጀመሪያ ጊዜ ታዲያ በከተሞች የሚኖረው የዓለም ህዝብ ቁጥር በአሁኑ ወቅት ከግማሽ በላይ ደርሷል። በየዓመቱም በከተሞች የሚኖረው የዓለም ህዝብ ቁጥር በ60 ሚሊዮን እያደገ ይገኛል። የህዋዝ በየሰከንዱ እድገቱን ቀጥሎ በአውሮፓውያን 2050 70% የዓለም ህዝብ በከተሞች እንደሚኖርም ይገመታል። ይህ ሁኔታ ደግሞ አገራት የኢኮኖሚያቸውን መሰረት ከግብርና ወደ ኢንዱስትሪ ከመቀየር ጉዟቸው ጋር ዋነኛ ተያያዥነት እንዳለው የዘርፉ ምሁራን ይገልጻሉ። እስካሁንም ድረስ ከፍተኛው የህዝብ ቁጥሯ በገጠር የሚኖርባት አፍሪካ የእድገት ጉዞ ደግሞ የዓለምን የከተሜዎች ቁጥር ከሚያንሩት ምክንያቶች መካከል እየተጠቀሰ ነው። እናም እንደ ኢትዮጵያ ያሉ በማደግ ላይ ያሉ የአፍሪካ ሀገራት የከተሜነት መስፋፋት የጎንዮሽ ጉዳቶችን ለመከላከል ራሳቸውን ከወዲሁ ማዘጋጀት አለባቸው የዘርፉ ባለሙያዎች ምክር ነው። የአዲስ አበባና በፍንፍኔ ዙሪያ የኦሮሚያ ልዩ ዞን የተቀናጀ የልማት መሪ ቅድም ወደ ኢንዱስትሪ መሪ ኢኮኖሚ የመሸጋገር ግብ አስቀመጠችው ኢትዮጵያ የተቀናጀ የከተሞች ልማት ፖሊሲ አካል ነው። ከተሞቻችን የኢንዱስትሪ ማዕከላት እንዲሆኑ፣ የንግድና ኢንቨስትመንት የቱሪዝም ማዕከላት እንዲሆኑ መንግስታችን አቅጣጫ ላይ አስቀምጦ እየተሰራ ነው ያለው። የእድገታችን ወደፊት እጣ ፈንታም በከተሞቹ ነው የሚሆነው፣ በኢንዱስትሪዎች ነው የሚሆነው። እንደሚታወቀው ያለንበት ዓለም የውድድር ዓለም ነው። በሀገራችን በርካታ ውጭ ባለሀብቶች መጥተው ኢንቨስት እያደረጉ ነው ያሉት። አብዛኛዎቹ ባለሀብቶች የመሰረተ ልማት ይፈልጋሉ። የተሻለ አገልግሎት፣ የሰው ኃይል ያለበት አካባቢ ይፈልጋሉ። ስለዚህ ተወዳዳሪነታችንን ይበልጥ ለማጎልበት እንዲቻል በጋራ ተቀናይተን ከሰራን ሁለቱም መስተዳድሮች የተሻለ የልማት እንቅስቃሴ መካሄድ ይችላል፣ የተሻለ ኢንቨስትመንት
መካሄድ ይችላል። እንግዲህ እስከ ዛሬ ድረስ በደህነቱም የተራብንም የተራቆትንም ይሄን ያክል ዘመን ኖረናል 3000 ዘመን የምንበለው ከዚያም ያለፈ ለዘመናት በደህነት ውስጥ ኖረናል። በቀጣይስ እንደዚህ መኖር ይቻላል ወይ? ወደ ግብር ወደ ኢንዱስትሪ መርነት እንሄዳል። የከተሞቻችን ደግሞ ለዚህ ዝግጁ ሆነን መጠበቅ መቻል አለብን። የአዲስ አበባና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን የጋራ የተቀናጀ ልማት መሪ እቅድ ተግባራዊ ሲሆን በኢትዮጵያ አካባቢያዊ የተጨባጭ ሁኔታዎችንና የሕገ መንግሥቱን መርሆች በተጠበቀ መልኩ በሀገር ደረጃ ለሚደረጉ መሰል ፕሮጀክቶችም በፋና ወጊነቱ ተጠቃሽ የሚሆን ነው። የአህጉራዊና የዓለም አቀፍ ተቋማት መዲና የሆነችው አዲስ አበባ እድገት ደግሞ ዓለም አቀፍ ደረጃውን በጠበቀ መሪ እቅድ እንዲመራና አንድ ከተማ ለነዋሪዎቹ ሊያሟላቸው የሚገቡ ባህሪያትን የሚያካትት ነው። እንዴት ነው የሚተሳሰረው ብለን ስንል ከዚህ አሁን የምታዩት የለጋራ አካባቢ የምታዩት ክፍት ቦታ የትራንስፖርት ማዕከል ተደርጎ የታሰበ ቦታ ነው። ወደ ሁሉም የዙሪያ ከተሞች የትራንስፖርት አገልግሎት ይኖራል። ወደ ሁሉም የሀገራችን ክፍሎች ከዚህ የትራንስፖርት ማዕከል በተለይ በባቡር ተሳስሮ ይሄ ከፍተኛ ሁኔታ የትራንስፖርት ቁርኝቱን የሚያሳይ ይሆናል። ለምሳሌ ጊዮን ሆቴልን ይዞ ቤተ መንግስቱን አካባቢ ይዞ በዚህ በመስቀል አደባባይ ዞሮ ይሄ አንድ ትልቅ ፓርክ ሆኖ ይለማል የሚል ሀሳብ ነው። በየዙሪያ ከተሞቹም እንደዚሁ ፓርኮች አሉ። እነዚህ ፓርኮች በማዕከላስ ደረጃ ለምሳሌ በአምስቱም ከተሞች እንደዚሁ ይለማል። ኤፍቱ ተራራ ፉሪን ይዘን በዚህ በኩል አድርገን ወደ ሱሩንቻ ስንሄድ ተራሮችን በዚህ በኩል እንመለከታለን። እነዚህ ተራሮች ከተማውን በ360 ዲግሪ የሚዞሩት በዚህ በኩል ስንመጣ የረር ተራራ አለ። በዚህ በዞረ በዚህ በትስስር ክልሉ ውስጥ የሚገኙ ተራሮች በሪጂናል ፓርክነት ነው እኛ የምናስበው። ከሀገሪቱ የኢኮኖሚና የፖለቲካ ማዕከል የቅርብ ሩቆ ነው። በበቂ ደረጃ ተጠቃሚ ሳይሆኑ የቆዩት የኦሮሚያ ልዩ ዞን አካባቢዎችን በመሰረተ ልማት የእርስ በርስ ትስስራቸውን የሚያጠናክር ማህበራዊ ተቋማትን ለማሟላትም የጎላ ድርሻ እንደሚኖረው ይጠበቃል። በአጠቃላይ በገጠር ከተማ ትስስር ምሳሌ የሚሆኑ ህብረተሰቡን ተጠቃሚ የሚያደርጉ ስራዎችን የመተግበር ግቦችንም አስቀምጧል። አዲስ አበባና እንዲሁም አዲስ አበባ ዙሪያ ያሉት አምስቱ ከተሞች እንዲሁም የገጠር አካባቢው የተመጣጠነ የኑሮ ደረጃ ላይ ያለና መካከለኛ ገቢ ደረጃ ላይ የደረሰ ማህበረሰብ ይኖረናል። በገጠርም በከተማም አካባቢ እነኚህ ዘመናዊ አገልግሎቶችን ትምህርት፣ ጤናን፣ መብራትን፣ ውሃን እንዳሁን እየተቸገርን ሳይሆን እነኚህ አገልግሎቶች ጥያቄ የማይሆኑበት እንደ ጥያቄ የማይነሱበትና አገልግሎቶቹ የተሟሉ የሚሆኑበት ሁኔታ ይፈጠራል ብለን እናምናለን። ትክክለኛ የትራንስፖርት አገልግሎት እንደ ልባችን ተንቀሳቅሰን አብዛኛውን ጉልበታችንን በስራና የበለጠ እድገት ላይ እናምናለን። የተሻለ መኖሪያ ቤት ውስጥ እንኖራለን። አካባቢዎቻችን በጣም የለሙና አረንጓዴ ለበስ ይሆናሉ። ብዙ የመናፈሻና የመዝናኛ ቦታዎች ይኖሩናል ብለን እናምናለን። በገበያ እንገናኛለን፣ በትራንስፖርት እንገናኛለን። አሁን አዲስ አበባ ባስ እኛም ጋር የምመላለስ ባስ አለ። ከዛ ተጠቃሚውን የባቡሩ መንገዱ ታሳቢ ያደረገው አንዱ የኛን ከተማ ነው። በገበያ በኩል በሚታሰብበት ሰዓት ገበያ እኛ ጋር ብዙም አሁን የደረጀ ገበያ ያለንም አርሶአደሩንም ጨምሮ የሾላ ያለውን ገበያ ነው የምንጠቀመው። በሕክምናውም በምኑም በትምህርቱም ራሱትን እኛ ሳናስበውም እኛ ሳናቅደውም እኛ በፕላን አድርገን ወረቀት ላይ ሳናስቀምጥ ህብረተሰቡ የራሱ ግንኙነት ውስጥ ነበር። ለምሳሌ አሁን አዲስ አበባ ውስጥ ባቡር እየሰራ ነው። ይሄ ባቡር አዲስ አበባ ውስጥ ብቻ አይደለም የሚቀረው፣ ወደ ስድስቱ በተለይ ወደ ሶስቱ ከተሞች ይሄዳል። ወደ ለገጣፎ፣ ሰበታና ወደ ገላን ከተሞች ይሄዳል። በውሃ እንተሳሰራለን፣ በስወሬጅ ላይን እንተሳሰራለን፣ በትራንስፖርት እንተሳሰራለን። ኤቭሪዴይ 1 ሚሊዮን ሰው በላይ ከነዚህ ከተሞች ወደ አዲስ አበባ የሚመላለስበት ሁኔታ ነው ያለው። ስለዚህ በጋራ የምናቅድበት ምክንያት አገራዊ ራዕይም ሪጅናል ራዕይም እንዲኖር ለማድረግ ነው። የዓለም ልምድም ይሄው ነው። ዝርዝር እቅዶቹም ተመጋጋቢና ፍትሐዊ ልማት እንዲያረጋግጥ በሚያስችል መልኩ የሚከናወኑ ተፈጻሚነታቸውም የአካባቢዎቹን የአስተዳደር አካላትና የህዝቡን ህገ መንግስታዊ ስልጣን በጠበቀ መልኩ በራሳቸው ይሆናል። እንደ ፕሮግራም እንደ አጀንዳ ሁለቱን መስተዳድሮች አንድ ላይ የማዋሃድ የምን አጀንዳ ያለን በዚህ ፕሮጀክት ውስጥ ማለት ነው። በቅርበት እንግዲህ እዚህ ስራ ውስጥ ነው እየሰራን ያለ ነው። ከፍተኛ መንግስት አመራርን ቅድም እንዳልኳቸው ከቦርድ ጀምሮ ማለት ነው በጋራ ይህንን አጀንዳ ነድፎ የሚሰራውን ስራ በየጊዜ እየገመገመ ነው የሚሄደውና አንዱ
ከተማ ወይንም አንዱ የክልል ድወሰን በሌላው የክልል ድወሰን ውስጥ ምዛበት ሁኔታ የለም እንዳየንዳ ማይነሳም በእኛ ፕሮግራም ውስጥ ማለት ነው። እዚህ ላይ እኛ ብዙ ጊዜ ተወያይተናል። የአዲስ አበባና የቡራዩ እና ልዩ ዞን ያሉት ከተሞች ለምን እንደምትተሳሰሩት የሚል ክልል የሆነ በልማት ከልማትም በአራት ነጥቦች ላይ ትስስር እንደሚደረግና ከተሞቹ ራሳቸው በራሳቸው እንደሚያስተዳድሩ ይሄ የዚህ እቅድ የሚመልሱ አይደለም ህገ መንግስቱ መልሶታል። ይሄን እኛ ያያለን ያለነው የተወያየንበትንም ያመንበትን ትክክል ነው ብሎ የህዝባችን ተጠቃሚነት ያያየን ከልማት ከመሰረተ ልማት ያሉ ችግሮችን መፍታት ከአስተዳደራዊና ከድንበር ወሰን አይደለም ዶክመንቱ ላይም የለም። ይሄ ይሁንና የተቀናጀ ልማት መሪ እቅዱ ካስቀመጣቸው ግቦች በተቃራኒው የተለያዩ አልባልታዎች ባንዳንድ ወገኖች መንሳታቸው አልቀረም። የአዲስ አበባ ማስተር ፕላን ታስቦ የኦሮሚያን መሬት ቆርጦ ለመውሰድ ለመስፋፋት ነው የሚል አንደኛ የሚነሳ፣ ሁለተኛው በሚስጥር የተሰራ ነው ምክር ቤቶቹ አልተሳተፉም ህዝቡ አልተሳተፈም የሚል በዋናነት የሚነሳ፣ ሶስተኛው ደግሞ ህግና ከህጋዊነቱ አንጻር የሚነሱ ነገሮች ናቸው። እንደ ህግም ህግ አይደሉም፣ ከፋክትም አንጻር ፋክት አይደሉም። ሀሳቡም አጀማመሩም የድንበር ጥያቄ አይደለም፣ መሬት የመቁረጥ ጥያቄ አይደለም፣ ልማትን የማቀናጀት ጥያቄ ነው። ቦርዱም ኮሚቴዎቹም በአዲስ አበባ ደረጃም በኦሮሚያ ደረጃም ስለ መሬትና ስለ ድንበር የተነሳ ነገር የለም፣ የተጻፈም የለም፣ የተነገረም ነገር የለም። ምክር ቤቶች የወሳኝ አካላት አልተሳተፉ የሚለውን በመመለከት የአዲስ አበባ ከተማ ካቢኔና የኦሮሚያ ካቢኔ ማስተር ፕላን ብቻ ሳይሆን ክልሉን የሚቀይር እቅድ ማውጣት ስልጣናቸው ማንንም አያስፈቅዱ። የአጭር ጊዜም የረጅም ጊዜ እቅድ ማውጣት በተሰጣቸው ስልጣን ክልል ይሄ ነው የሆነ። ከዛ በኋላ የተቀመጠው ምንድን ነው? ማስተር ፕላኑ በባለሙያ ታይቶ በቦርዱና በሌሎች አካላት በአብሮ መጨረሻ ላይ ወሳኝ አካል የሚሆኑት ሁለቱ ምክር ቤቶች ናቸው፣ የኦሮሚያ ምክር ቤት፣ የአዲስ አበባ ከተማ ምክር ቤት። ስለዚህ ማስተር ፕላኑ ሲያልቅ እነዚህ አካላት ያጸድቃሉ። የተደራጀ ነገር ነው ምክር ቤቶች የሚወስኑት፣ የተበተነ ነገር አይወስኑም ምክር ቤቶች። የኦሮሚያ ምክር ቤት፣ የአዲስ አበባ ምክር ቤት ይሄ ፕላን አይጠቅምም ካሉ ይቆማል እዛ ጋር፣ ይሄ ፕላን ይጠቅማል ካሉ ተግባራዊ ይሆናል። አንደኛው ምክር ቤት ተቀበለ፣ ሌላኛው ምክር ቤት ካልተቀበለ፣ የተቀበለ ምክር ቤት ተግባራዊ ያደርጋል፣ ካልተቀበለ በነበረው ይቀጥላል። ህዝቡስ ከግብአት አንጻር አሁን ውይይቶች ተጀምሯል። ከጸደቀ በኋላ ህዝቡ ይወያያል። ስለዚህ ከህግ አንጻር ህጋዊ፣ ከአካሄድ አንጻር ድብቅ ሳይሆን አካሄዱን ተከትሎ የሄደ ነው። በድንበር ጉዳይ ላይ፣ በአስተዳደራዊ ጉዳዮች ላይ መሬት ቆርጦ በመስጠት መሰል አጀንዳዎች ላይ የትኛውም አካል ማስተር ፕላኑም አያነሳም ማንሳትም አይችልም። የአስተዳደር ጉዳይ በህገ መንግስቱ የተመለሰ ጉዳይ ነው። ይሄ ቦርድም ይሁን ካቢኔዎቹም ሌላውም በህገ መንግስት ጉዳይ ላይ ተመልሶ የመነጋገር የሚወሰን መብት የለውም፣ አልተሰጠውም። ስለዚህ ይሄ አንዱ መሰረታዊ ስህተት ያለበት ጉዳይ ነው ያለው። የስራው ባህሪ ሆኖ እስካሁን ሲሰራ የነበረው በአመራር ደረጃ እና በሙያተኞች ደረጃ መሰራት የነበረበት የቢሮ ስራ ኦፊስ ወርክ የሚባለው ነው እስካሁን። ከዚህ ቀጥሎ በተዘጋጀውም እቅድ መሰረት በስፋት ህዝብን የማዋየት ስራ ይሰራል፣ ተጀምሯል። የእነዚህ ጉዳዮች መነሻ ምንድን ነው? መነሻዎቹ ሁለት ናቸው። ለምን አንደኛውና ዋነኛው መነሻ ከተለያዩ ጽሁፎች የምናነበው ከተለያዩ ሚዲያዎች የምንሰማው ያው የተለመደው ተቃዋሚዎች ሁል ጊዜ ሊያደናግር ይችላል ብሎ የሚያስቡትን አጀንዳ መዘው ለማደናገር ከመሞከር የሚመነጭ። አንዳንዶቹ እኮ አሜሪካ ሆኖ የሚያነሱት አውሮፓ ሆኖ የሚያነሱት የተቀናጀ ማስተር ፕላን ጠቀሜታ እነሱ በስደት የሚኖሩበት ቦታ ላይ ምን ያህል ጠቀሜታ እንደሚያውቃሉ፣ ግን ይህ አጀንዳ ሚዛን ያነሳል ብሎ ስለሚገምቱ ነው። ሁለተኛው መነሻ የተሟላ ግንዛቤ ካለመያዝ የሚመነጭ መደናበር በነበረ ሁኔታ
ወይንም ደግሞ የነዚህ አመለካከት ተሸካሚ መሆን ግንዛቤ አጥሮት በቂ መረጃ አጥቶ የተደናገረ ሰው ካለ ለማበራሪያ በስብሰባ ለመፍታት ጥረት እየተደረገ ለውይይት ለመፍታት ጥረት እየተደረገ አጀንዳ አድርገው እየሰሩ ያሉ ተቃዋሚዎችን ግን አንደኛ መስሉ እየተከታተል ነው የጊዜ መግለጫ ማንሰጥም ለማሳመንም አንሄድ የልማት ስራ አለ የሌሎች ስራዎች አሉ እሱን ሰርቶ የህዝብን መብትና ጥቅም የሚያረጋግጡ ስራዎች እንደመስራት ህዝቡ መንግስቱና ድርጅቱ እየሰሩ ያሉትን ስራ እንድንዝም ማድረግ ዶሮ ዶሮ ግን የተደናገሩ ካሉ ደግሞ ትክክለኛ መስመር መያዝ ለዚህ የሚያነሱት ወገኖች ከራሳቸው ተነስቶ የሚያነሱት ሊሆን ይችላል እኛ ከዚህ በፈደራልም ሰዓት ውስጥ ስንኖር የነበረው ዛሬ ቢያንስ ከ20 አመት በላይ ነው ተጓዝነው በራሳችን ቋንቋ በራሳችን ሁሉን ነገር አስተዳደራዊ እንደሆነ ክልሉ ራሱን ሲመራና በራሱ ሲያስተዳድር ቆየን ሲንፈልግ ነው ለማቱ የክልሉ ፍላጎት ነው እንጂ አዲስ አበባ ተጭኖብን አይደለም የሚገርመው ግን ለኦሮሞ ህዝብ ለዳህ ህዝብ ተቆርቋሪ መስለው የሚናገሩ አንዳንድ ግለሰቦች ሰማል እነት ለዳህ ህዝብ እነት ለኦሮሞ ህዝብ እነት በአዲስ አበባ ዙሪያ ላለው ችግር ለደረሰበት ህዝብ የሚያዘን ሰው ከዚህ ችግር እንዲወጣ ነው መፋለም ያለበት መከራከር ያለበት ገና ተጨባጭ ያልሆነ ያልተጻፈ ያልተነገረ ነገር ይዞ ኦሮሞነት አደጋ ውስጥ ገባ የኦሮሚያ ህዝብ ችግር ውስጥ ገባ ብሎ በባዶ መፈክር እኛን የማያነሳ ክርክር ከማድረግ የህዝቡን ህይወት ማየት ነው ለተጨባጭ አሁን ያለውን ህዝብ ይሆን ይህ እንዴት ይቀየራል ይህ እንዴት ይለወጣል ልማት እንዴት ይፈጠናል ይህ ህዝብ እንዴት ኑሮ ይሻሻላል እውነት ለህዝቡ ከሆነ ማለት ነው ይህን የሚያረጋግጠው ደግሞ አሁን የተጀመረው ትክክለኛው አቅጣጫ ልማትን ማፋጠን ልማትን የሚያፋጥን እቅድ መንደፍ ይህን ተግባር ነው የነገሩ ጉዳዩ የህዝቡ ጉዳይ በየትኛውም አለም በየትኛውም ቦታ ለመብቱና ለጥቅሙ የማይቆም መብቱና ጥቅሙን የሚያረጋግጥ አቋምና እምነት የማይደግፍ ህዝብ የለም ከህዝብ አንጻር ችግር ይኖራል ብለን አናስብም ነገር ግን አንደኛ እውነት ባልሆነ ነገር ሁለተኛ ምንም መነሻ ለሌለው ነገር የሚደናገር ሰው ካለ አቋሙን ማስተካከል አለበት ከዚህ አጀንዳ እንጠቀማለን የሚሉት ግን አያቆሙም በማንኛውም ጊዜ ማብራሪያ ተሰጠም አልተሰጠም አያቆሙም ምክንያቱም እነሱ የሚኖሩት በዚህ ነው